አንቺ አዲስ አበባ እንደምን ውለሻል? እዚህ ምን ዳዋሳው ልቀን ይመሻል? ሰሞኑን ወደዚህ ለመጣ ሳንዳ ሳንዳ ስል አጎቴ ያየኛ ታሪከኛ አጎታ አለኝ ታቃላችሁ። ዘርዬ ወዴት ልትሄድ ነው አለኝ። ሰሞኑን እኮ ሳቅ ሜዳ አለ ምርጥዬ ስቴጅ አዲስ አበባ ላይ። አሁን አዲስ አበባን ህዝብሽ ምን ብለህ ልታስቀው ነው አለኝ። እኔ እንጃ አልተዘጋጀውም አልኩት። እኔ ምን እንትን ለምን አትቀልድም አለኝ። ምን እንትን ይወዳሉ? ምን ፖለቲካ ቀልድላቸው? አይ እንደ አይነ ነገር አይፈቀድም። ምንም በሚኒስቴሮች ምናም መቀልድ አትችልም አለ። አይ አይ እንደዛ አይነ ነገር የለም በፍጹም። ዘድዬ በጣም ትገርማለ። ፖለቲካ ካልነካ በፖለቲከኛ ካልቀልድክ ባትቀልድስ ቢቀርስ? አይ እኔ በጣም ነው ኦዲየንሱን የምወደው፣ ለኦዲየንሱ ስል ነው የምሄደው ስል ኦዲየንሱን በጣም ከወደድከው እንግሊዘኛ ተለማመድ አለ። ለምን? የአዲስ አበባ ህዝብ ሃፍ ካስት ሆኗል። እንግሊዘኛ ካልቀላቀልክ አይስቅልህም፣ ቂጥ ገባ ማለት ነው። አልችልማ እኔ እንግሊዘኛ ከየት አመጣለሁ? አልችልም ስል ተለማመድ። እኔን አታየኝም? ጠዋት ጠዋት በሙዚቃ ነው የምለማመደው። ላሳይህ አለ። እስኪ አሳየኝ። ከሱ አልጠበቅኩም። የፖፕ ስሞክን ከፈተ። ቤቢ ወልካም ቱ ዘ ፓሪ የሚለውን አሁን ከኔ ጋር አብረህ ትላለህ። እሺ ቤቢ ወልካም ቱ ዘ ፓሪ። ማንም የለም እኛ ቤት እና ዝም ብለሽ አትፍሪ። ቤቢ ወልካም ቱ ዘ ፓሪ። ጓደኞችም ይመጣሉ ጀለሶችሽን ጥሪ። እስኪ ቤቢ ወልካም ቱ ዘ ፓሪ። ያቺ ነፈዝ ጓደኛሽን አደራሽን እንዳትጠሪ። እስኪ ቤቢ ወልካም ቱ ዘ ፓሪ። አደራሽን እንዳትለብሽው ያንን ቢጫውን ሱሪ። ቤቢ ወልካም ቱ ዘ ፓሪ። እንዳንቺ አይነት አስር አለኝ እባክሽን አትጎርሪ በላት እስኪ። አዎ አጎቴ ይሄ ያበደ ነው፣ ያበደ ነው። ግን አይሰራም፣ አዲስ አበባ ላይ አይሰራም። ቋንቋ ትምህርት ቤት ግባ። እሺ የፈጤ ተመዘገብኩ ምናምን ቋንቋ ትምህርት ቤት ገባው። የመጀመሪያ ቀን ገና እንደገባው፣ እሺ ተማሪዎች፣ ዛሬ አንድ ተማሪ ጆይን አድርገዋል። ዜዶ ይባላል። ራሱን ያስተዋውቅልናል። ዜዶ ተነስ፣ ራስህን በእንግሊዝኛ ለሶስት ደቂቃ አብራራ። ቱይ ነው ያልኳት። ቱይ እኔ ለሶስት ደቂቃ እንግሊዝኛ ራሴን ማብራራት ከቻልኩ እናንተ ትምህርት ቤት ለምን መጣለሁ ስላት፣ ኦ ማይ ጋድ የክፍለ ሀገር ልጅ ነህ አለች። በምን አወቅሽ? የአዲስ አበባ ልጅ ቱይ አይልማ። ግን ቱይ ምን ማለት ነው? ተይውቅኔ ነው አይገባሽም፣ ቢገባሽም አይጠቅምሽም ብዬ ጓ ብዬ ሄድኩና መስኮት ጥግ ጋር ደቅ አልኩ። መስኮቱን ሳይ ከስር ደካማ ጎኔ ምን መሰላችሁ? መኪናና ቆንጆ ሴት ፌራሪ መታልቆ መችን ዝቅ ብዬ ሳይ ፌራሪ ናት። ደነገጥኩ። መኪና ስል ከውስጥ የምትወጣ ቸከርስ ደግሞ መኪና ብዬ ሳላበቃ ቁመና የምታስብል ቸከርስ ከውስጥ ወጣች። ወይኔ እንዴት አባቷ ነው የምታምረው ቁመቷ ምናምን ስል ዞር ብዬ ገና ክላስ አስተማሪቷን ዞር ብዬ ስመለስ በር ተንኳኳ። ሲከፈት ከልጅቷ ቀድሞ የተቀባችው ዲዮር ሳቬጅ። ዞር ብዬ ራሳይን አለው የለበስኩት ሰልባጅ፣ እሷ ሳቬጅ ነው የተቀባችው። ዞር አልኩና ገና እንደገባች ሰው ሁሉ እሷን ነው የሚያየው። የለበሰችው ጫማ፣ ያረገችው ቦርሳ፣ ሂማን ሄሯ፣ የያዘችው የፌራሪ ቁልፍ ሁሉም ሳያት አስተማሪቷ ፈጠን አለችና እኔ ከመንበሬ ብድግ ብያለሁ። ወዬ ለማማዬ ከች በኮሮ ኮንች እጥፍ እንደ ጃኬት ቁልፍ ብዬ በቲሸርቴ ነው ወንበር እየጠረኩላት ነው። ቤቢዬ እዚህ ጋ ይመችሻል ምናምን ስላት አስተማሪቷ ካፌ ንጥቅ አድርጋ እሺ፣ ሌላ አንድ እንግዳ ተማሪ ጆይን አድርጎናል፣ ራሷን ለሶስት ደቂቃ ታብራር አድናለች በእንግሊዘኛ። ልጅቷ ዝም አለች። እንግዳዋ ልጅ ራስሽን አስተዋውቂ። በመጀመሪያ ቲቸር ፍኪው። አላመንም፣ ደነገጥን። ከአለባበሷ፣ ከአዘናነቷ፣ ከምትነዳው መኪና አልጠበቅንማ፣ ደነገጥን። በመጀመሪያ እኔን እንግዳ ያልሽ አንቺ ሴትዮ፣ አንቺ ትመስኛለሽ ለዚህ አካባቢ እንግዳ። የሶስት ወር የቤት ኪራይ አለቃሽ አልከፈለም። አቤት። የህንፃው ባለቤት እኔ ነኝ። ባይዘዌ ኢሸሌ እባላለሁ። ኢንስታግራም ሞዴል ነኝ። ኦንሊ ፋን ግን አልሰራም። ለዛ ነው ኢሸሌ የተባልኩት። ኢሸሌ ማለት ነው ያለ ግልሙትና የመጣ ገንዘብ። ሁላችንም ደነገጥን ስናያት። ቀጠለች ራሷን ማብራራት። ከምትገምቱት በላይ ገንዘብ አለኝ። ፌራሪ ነው የምነዳው፣ በጋርድ ነው የምሄደው፣ ሸበላ ነው የምበ
እሺ በነገራችን ላይ 48 ኢንች ሂውማነር አፍሪካ ውስጥ ሁለት ነው ያለው ሁለቱንም እኔ ነኝ ማረጋው ሰዎች ክላሲክ ቤቢ ነው ሚሉኝ ለመተዋወቅ ያህል ስትል አንዳንድ እዚህ ክላስ አጥተን እንዳረጋለሁ ደብራቸዋል እኔ የፈጠን አንድ ጥያቄ አለኝ አልኩ እሺ ሸበላ ምን አይነት ወንድ ነው የምትወጂው ዱርዬ ወንድ ወዳለሁ ወጭ ወተን ሲጋራ እናጭስ ይመቸኛል እናንውጣ ክላስ ትተን ወጣን ጓሮ እንደ እኔ በነገራችን ለሲጋራ ላጭስን ና እቺን ነገር ውሰድ አለምህን ላሳይ ብለህ ከቡርሳ ውስጥ የሆነ ኪኒን አፍ ውስጥ ሪቴሽልን ድራጋ ልውስድ ዝም ብለህ ዋት አታምነኝም ይሸለ እኮ ነኝ የህንፃው ባለቤት ዝም ብለህ ዋት እኔ ሰው ከጀርባ መውጋት አላቅም ግልጽና ግልብ ነው አመለ ፊት ለፊት ነው ማወራው መውጋት ከፈለኩ አይኔን አለውጋ እኛ ግቢ እኮ ነው ያለው ስትለኝ እሺ ብዬ ልክ ዋጣረኩላት በነገራችን ላይ አቀሃለሁ ያቀላጁ ልጅ ነህ አይደል ትመቸኛለህ ታስቀኛለህ ለምን በቀን በሰዓት 10 ሺህ ከፍላለሁ ከኔ ጋር አትውልም ወዲያው ፒሉ ሰራ አዛጋ ሂሳቡን ደመርኩት ቢያንስ በቀን ለ3 ሰዓት ባጫውታ 30 ሺህ ብር አገኛለሁ ደነገጥኩ ፈንታረኩ ወደኩ ብቻና አስቲ ደሞ ባዛር በለስ ቤተሰቦችን አስተዋውቃለሁ ብላ ይመስለኛል ይዛኝ ሄደች ገና ቤታቸው ስገባ ቤታቸው ቤተ መንግስት ያስነቃል ገና ስገባ የሌለ ግሬስፉል ነው ቤታቸው ዋው እናም ይያልኩ ስገባ ታላቅ ወንድሟ ዘዶማኛ ንጹህ ልጅ እንዴት ነህ እንዴት መጣህኛ ቤት እንዴት መጣህ ለለ እቺ ዱርዬ ልጅ ብዙ ጊዜ ሰው ይዛት መጣለች ለማንኛውም ክሪፕቶ ላይ ስንት አለ ቢትኮይን ስትጫወታለህ ኦንላይን ላይ ስንት ትሰራለህ ግራ ገባኝ እሸለ ታክል ገባች ፈጠነ አይ አንተ ደሞ ወንድም ጥላ ዘዶና ታቀውም ዘዶ ሙድ እንጂ ብር ይዛል እንዴ ትንሽ ጠባር ግለት ካለ ስትለው እሺ ችግር የለም እኔ ልክልሃለሁ አንድ ልጅ ነበር እሸለ ከዚህ በፊት ቤት ይዛው መጣች እንደዚህ ታብታ የሚደረገው ነገር ነው የሚሰራው አባቴ እንደመጣ ስራ ምንድነው ሲል እሱ ነው የሚሰራው ሲል ጭራሽ ልጄን በፊንገር ልታስተዳድር ብሎት እዚህ ቤት ድጋሚ አልመጣም ልጁ እና እንደዛ እንዳትገረጣ አንተን ስለመወድ ትንሽ ቻፓ ለላክላ አካውንት ንገረኝ ነገርኩት የፈጠነ ጥዩ ብሎ ሲገባ ዞር ብየዋለሁ ለታውኑ ማችሉት ነገር 6 ሚሊዮን ብር ልኮልኛል ወንድሟ ደንግጬ ገና ቀናሴ ልጆች ብሎ አባትየው ሰንዝሯል ሰላምታ ሽል አልኩኝ ናንጂ ሰላም በለኝ ለልጅ እቅፍ አርጎ እሟ ደነገጥኩ እሺ ደናኔ ቤተሰባችንን ተቀላቀልክ ዱርዬ ልጅ ዱርዬ መሆኔን በምን አወቀ ይናገር አላ ፊት ዱርዬ ነው ፊቱ ፊት ለፊቱ አለ ያ ልጅ ቤቱ ሲፈርስ ለማንኛውም ታስታውቃለህ ዱርዬ ነህ እሺ ልሆን እችላለሁ እናንተ ካላችሁ ነኝ ለማንኛውም ልጄን በጣም ነው መወዳት በስነ ምግባርና በጸረ ሙስና ማንጭ ያሳደግኳት እሺ ፈራሪ ለምን እንደገዛሁላት ታውቃለህ አለኝ አባቷ አላቅም ጋሼ ከዚህ በፊት ጄቱር ገዛሁላት የኔ እሸሌ ዘልዛላና ትጥላ መጣች ኦ ዛሬ ጥለሽ መጣሽ አልኩና በነጋታ ሪቮ ገዛሁላት እንደምታውቀው እሸሌ ልበ ቢስ ናት ክለብ ከጓደኞቿ ጋሽ ኮለለ ስትል ሪቮ ጥላ መጣች አሃ በየቀኑ መኪና ትለሽ የምትበጪው ዋጋው ረክሶብሽ ነው አልኩና በስሟ ከካምፓኒው ፌራሪ አሰራሁላት አሁን መኪናው ላይ ብታነብ ኢሸለ ፌራሪ ይላል ገባ አለኝ አዎ ገባኝ ጋሽዬ አሁን ይሄን መኪና ጥላ አታውቅም እንደ ነፍሷ ነው የምትወደው ውድ ስለሆነ አየህ ውድ መሆን አለብህ ለሴት ልጅ አካውንት ውስጥ ስንት አለ አላለኝም ቀድሞ ወንድሟ ይላከልኝ 6 ሚሊዮን አለ ቀብረር ብዬ 6 ሚሊዮን አለ ለአንድ አንድ ስራ መንቀሳቀስበት ሲል በሱማ ነዳጅ ሞላችሁ ቁርስ ምን ልትበሉ ነው ምን አይነት ቤተሰብ ውስጥ ነው የገባሁት በጣም ሀብታም ናቸው ማለት ነው ብዬ ድንግጬ ገና ሳልመልስ እሸሌ ታክል ገባችልኝ አቤ ደሞ አንተ ታውቃ አይደል እንደሱ ምን አለው ቁርሱን አንተ ጋብዘና ስትል እሺ አካውንትሽን ንገሪኝ ንገረው ያንተን ንገረው ያንተን ንገረው ያዲያው ስነግረው ጥዩ ገባ ዞር ስል አባትየው 14 ሚሊዮን ብር አስገብቶልኛል ወንድሟ ከላከልኝ ጋር 20 ሚሊዮን በሩን ነው የፈለኩት መውጫውን ቤት ነው ማመልጠው ከዚህ ቤተሰብ እንዴት ነው መውጣው ስል ታናሽ ወንድሟ አለ ብረት ገፊ ነው ፍለፊ ካጅ ብሏል ያራዳ ልጅ ነው ቅመምዬ አለኝ ወይዬ ስጋ ወይዬ ባባ እና ሼባውንና ብራዘርን በፉንቃ ከይፈሻቸው 20 ግብዳ ይዘሽ ልትሄጂ
አረ ምን ማለት ነው ምናን አሁን ግርግር አልፈልግም አስሩን በጥስ ማለት አስሩን ወረድ ነው አምል እኔ ደነገጥኩኝና ሰዎቹ አባትና ወንድሞቹ አንዲሰሙ አርጊ ድምጼን ከፍ አርጊ 10 ሚሊዮን 10 ሚሊዮን ኬት ይመጣል ምናምን ስል ማለት ሰው ቤት መተ ደሞ በ10 ደቂቃ 20 ሚሊዮን ሰርተ ታወራለህ እንዴ ብሎ ሲከርነኝ ዘው ውብዬ ሰርግ ከደለው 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 ዋርጉለት ምና ውሃ ቻሳሳሳሳሳስ አይዞ እስክጠጣ እስክጠጣ ስትለኝ ከእንቅልፍ ነቃው ስነቃ ትምህርት ቤታችን ጓሮ ጋርደን ውስጥ ነኝ ምን ሆኜ ነው ሲል ፒሉ ሰራ ማለት ነው አለድንም እንደናንተ ቤት አልኩ አለድንም ይሻለህ እናንተ ቤት አለድንም ኧረ አለድንም አባትሽ 14 ሚሊዮን ወንድም 6 ሚሊዮን ሰጥቶኝ ታናሽ ወንድምሽ መጥቶ አስሩን ካልሰጠኝ ብሎ ስንጣላ እኮ ነው የነቃሁት አንተም ገብጋባ ነህ አስሩን ሰጥተው ህልሙን አትቀጥልም እና ምንድን ነው የሚሻለኝ እና እዚያ አካባቢ የተከራየሁት አፓርትመንት አለ ከእኔ ጋር ትኖራለህ ወድጄሃለሁ ብላ ይዛኝ ገባች ፍቅር በፍቅር ሳምንት አለፈ የፈራሁት ጥያቄ መጣ ልጅቷን በጣም ክላሲክ ብትሆንም ጓደኞቼ ጋር መውሰድ አልፈለኩም ትንሽ አለ አይደል አንድ ቀን ጠዋት ተነሳችና ዘርዬ ዛሬ ጓደኞቼ ቤት ውሰደኛለች አረረረ ተይ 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 ምን ችግር አለው ውሰደኝ በሁለት ነገር እንስማማ እስማማለሁ አላስቸግርም አለች ስምሽ ይቀየራል ስምሽ ይሸሌ አይደለም ቀጥሎ ደግሞ ምንም ነገር አታወሪም ጓደኞቼ ጋር ሄደሽ ምንም አይነት ነገር አታወሪም ስምሽን ቀይሬዋለሁ አሊሻ ትባያለሽ ከዚህ በኋላ ተግባባን ተግባባን ሄደን ጓደኞቼ ጋር ያው በራሱ አብር ነው ጠራናቸው ስካይላይት መሳበሉ ምናምን ስትተዋወቅ ምናምን ዝም ብላ ምናምን አላገረጣችኝም የሆነ ሰዓት ሐረር መጠጣት ጀመረ ከመሳው በኋላ ለካ ይሸሌ ጨዋታ ያማራት መጥቷል እኔ ጨንቆኛል ጀለስ ትሩዝ ኦርደር ለምን አንጫወትም ሲል በደስተኛ አትልም አወራሽ አልኩት እኔ ሰውን አቀፍራለሁ አፈቅራለሁ ሁሉንም ሰው በአንድ አይን ነው ማየው እወዳለሁ ወይኔ አቦካችሁ አልኩኝ በቃ ጉዴ ፈላ እሺ ትሩዝ ኦርደር ብለሃል ጀምር እሺ 5 ሚሊዮን ብር ተሰጥቶሽ ከአንድ እብድ ጋር ተኝ ብትባይ ትተኛለሽ የት አላለች እብዱ የት አለ እንዴ ተረጋጊ ጥያቄ እኮ ነው እንዳደል እንዴ 10 ከፍየው ባዋጣኝ የታል ስትል አረላሽ ብዬ ነሽ እንት ቤት ሄድኩኝ ጀለስ ተከትሎ ይመጣው እየሸናና በደስተኛ ይለኛል እኛው በዚህ በኩል ደግሞ ሰውን በደስተኛ አፈቅራለሁ አቀፍራለሁ ምናን ተጨነኩና ተናድጄ ምናን ጓብዬ ምናን ዘምበል ብሎ አልፊቴ ሶታ ማማ ሲታ ሌላ ታሪክ ጀምራለች ስሙማ ስለኔ ቤተሰብ ሊንገራችሁ አብላለች እኔ ለነገጥኩ በቃ ለታቦካው ነው ዛሬ እኔና ሄቴ ከልጅነት እስከውቀት አንስማማም ሁሌ የበዓል ቀን አባቴ በጋርዳን በጋርድና እኔና ሄቴን ይወደናል ይጠራናል ይጠራንና ኑ እሄንን ጠብሳችሁ ብሉብሎ ለኔና ለሄቴ አንዳንድ ቆለጥ ይሰጠናል አለች እና ሄቴ የራሷን ቆለጥ ደብቃ የኔን ቆለጥ ልትበላ ስትመጣ እኔ ነኝና እሸሌ የራስሽን ደብቀሽ እኔን ልትበይ መጣሽ ድብድብ ቤት ላይ ከሶፋ ሶፋ እየዘለልን አክስቴ ሀለኛ ናት ድምጻችን ደጅ ይሰማል መጣች እኔን በጥፊ እሷን በቁንጥጫ አንስታ ሁለቱንም ቆለጥ አንስታ ለራሷ አትበላ አክስቴ በቆለጥ ቀልድ አታውቅም 9 ባላላት ስትል እኔ እና በበቆለጥ እንደዚህ የተጣለው እብድ ባገኝ ልምር ነው ስትል እኔ አላቃትም በቃ ከዛ በኋላ አላቃትም ጥያት ወጣሁ ዘሬዬ ወዴት ልትሄድ በቃሽኝ አንቺ አወርደሽኛል በቃሽኝ እና እሺ ፌራሪ አትነዳም አልነዳም በምን ትሄዳለህ ወደ ቤት ሜትር ታክሲ ጠራለሁ በሜትር ታክሲ ሄዳለሁ ኤኒዌይስ በጣም ተናድጄ ስለነበረ ፊልም እያየው ባድ ቦይስን እና ዊሊ ስሚዝን እያየው እየጠጣው አመሸውና ለሊት ስደውል ነበር አልሰማሁትም 9 ሰዓት ያው የተከራየችው አፓርታማ በሩን ገንጥዬ ነው የገባሁት ማን ለባኑ ማኑ ስትል እኔ ነኝ ከእንግዲህ ወዲህ እኔ ባድ ቦይ ነኝ ስትል ነይ ባድ ቦይ ነይ አለች አዎ ከእንግዲህ ወዲህ ባድ ቦይ ነኝ ነገ ድገማት አለች እኔ ደግሞ ሀበሻ አይደለሁ ክርር አርጌ አኩርፍ ያለው እስከ በነጋተው በነጋተውም ብዙ ሰዓት አምሽቼ
ሶስት ሰዓት ደወለች አላነሳም፣ አራት ሰዓት ደወለች አላነሳም። እንደለመድኩት ዘጠኝ ሰዓቴ ላይ በሬን ብርግድ አድርጌ ምናምን ባድ ቦይ መጥቷል ሆና ስል ተኝታለች አልጋ መኝታ ቤት። እሺ ባድ ቦይ መጣ አለች። አዎ መጥቻለሁ እና ግባ። ስገባ ከሆነ ወንድ ጋር ተኝታለች። ምንድን ነው ይሄ? ፊቱን ገልበጥ አድርጌ ሳየው ሰፈራችን ትምህርት ቤታችን በር ጋር ቁጭ የሚል እብድ ነው። እንዴ ምን ሆነሽ ነው ጭራሽ ከእብድ ጋር? ዘርዬ ከባድ ቦይ በላይ ማድ ቦይ እንደሚስበኝ እንዴት እስካሁን አይገባህም? እኔ እኮ እብድ ነኝ። እና በቃ ሆኗል አንዴ ሆኗል አለች። በጣም ተናድጂ ምናምን ከቤት ስወጣ ዘርዬ አንድ ነገር ያልነገርኩ ነገር አለ። ምንድን ነው እያለቀስኩ በመከዳት ስሜት ምንድን ነው? እኔ ራሴ ባድ ቢች ነኝ። አልሰማህም? የዱርዬ ደብተር ያዥ ነኝ አለች። በጣም ተናድጃ ዝኝ ወጣው። አጎቴ ደወለ። ዘርዬ እንግሊዘኛ ቋንቋ ተማርክ? አልተማርኩም አጎቴ። እንዴት ነው አሪፍ አሪፍ ቀልድ ተዘጋጀ? አልተዘጋጀውም አጎቴ። እኔ እኮ ብዬ ነበር ባት ቀልድስ ቢቀርስ ብሏል። አመሰግናለሁ ስለሰማችሁ። ሁሌም እንደምንላችሁ ክላስ ያለው በክላሱ ትራስ ያለው ምላስ ያለው ተመችቶት ይደር ይላል። ዘዶ ራሱ ክብረት ይስጥልኝ።